سلام مازي، خبركم تي خاتاتلتي كم تي بي محبرة ومرخة وزحان تي خاتاتلكم وكم تخنو قالي قدسات إيرتراوان بزعباتي بحيلتات مكلقال إيرترا بحبو ناي زتمحال على في أبسراوي زتمحال على في ملإختي مالت بفلاي نتوم زتهارمو ويزتوقعو ملشم كروشين وام كم ذلوا وام حيزوم وام ناو هوسبيتال كم وام كم زي بلوم كده حنو وام كم زي بلوم زحبر مال أخت خمس ما تصوم ويك أخو مز بالحبرية تقوش تي إيرترا خمس رخو بس لد فلو تخلته قدسات إيرترا وين قرمي توسن دقائق بفيسبوك بقتها يعني هزب خبرت أني حمال له بناتهم قلب زعبوا من زعوات السمو خبرتها زيادة عن المبرح حجي ناب جيرمن دويلة له سلام زحوي من كبير سمعي رزنا بار رزنا غلاب دمتاي سمعتو لي مالو كاب جيرماني صبا سمعك له أقدم أبيلكم مس بسأيتخا من تبع هالتي مو كاب جيرمن كتبوا تناخو حبري ثال لو مونتاين يورث ملقتي بزغنا درجة بتعمل تسمعنا تزرع مسمعنا تسمعنا درجة بتبقى نتاتي اللنان مالتي بتعمل مالتي سي نكون سامع سيدنا نتوقع كذا بس للغنى مالك أجي أبتنا غير كنا أتتقينا نتاعنا نزار بدلنا نحن أجي ني حالي تاتنا يمكن لغنى إيرترا بفول لاير ما كفل سراوي نتاع إسران حادن أب عود أخينا استوى بتصايم دخانة جبار كيريو محمد سب عالم كيريو دخانة نجر أفت جنبار كله أفت استحرم الله أبقى أقول له أدقمه بتعمل دستمي مي زرينا سمعنا ده في اللت مالك بتسايكا بتسايكا بعلو بروتا أغنيه نعها كدقمة كا بعود خيناسي حزب نخيت نخير يا ويكا سراوي إرثا خم حاجة آتي خم دلو نخيف اللت بتعمل أمنتاي درجة خم دلو بس أنا إذن ده تجبر خلوا إرثاوي أبز خيناتاي ناتنا دلنا زبلو أبزي بدقه بزحات حوات يمدلو مالك كافت حكوات يمدلو مالك سلازي نزق شوفونو بكا استهارو ما وعودو خينات تراي تنبي بدا يكونس يسرح اللو خمدلو مالك تنبي بدا يكونس بخما يسمع خمو زي حبريتها هو حديتي حبريتها خمي مسيلكا وتسامعات مالك وتسامعات كاو مالت كافتهم دموتي يغنو كافتهم استمارهو وتسامعات كاو كافت أهدينا رخمنا يعني هنا أجن تايلون هم مالتي بكا كوينات أبزو كوينات زي استوغى سبت استسوى تسوي أوريدي توغي وغو خلال القلقلة كي تحاسبو توغي ناو حكمنا دخوليلن أو هلا أداقمو زمان رحيزي أوريداتم دعيس راحة نكفل سراك سلازي إذا مكل خالي زي زي سركورا زي زي نباباكم دلو كام مكل خالي مزعي تواهدو كام مكل خالي مزعي دحر كوينو سلازي نبمولو مكل خالي سراوي تعف أهدو تعد أتوهدو الله نابز قنبارا نابز قنطا بمول أنت نبي بواني مالك هلو ناتنات بحال ناتنات من؟ ناتنات كيداني كاب جرماني هراي ناتنات إتي بتعيك خبر ناتنحي كمتي سمعية صنحي مالتيو أب كفل سرات إسران حدن حدا بحبو حدا تإزاز كم تم حلال فهم نتي نتوم زي سنكلو زي وقو إيرتراوي عن أحواتهم كريشنوهم كم زي بلوم كم كسلات تسكيمهم كتووهم كم زي بلوم ويحكمنا خرقبو كم زي بلوم يقبروهم كم زي اللي حبيرنا مونيس كسخة توسخي نزي زيادة أختبر هي تنقر تنلك يا و التليفون بعلي دي دوي له رخي بيو معناتي بيت سبب سلاز هنا مالتي هو سلازي اتساب كمزي تمال على ساينيرو كمزي ورقه حيزوسي ناي ثلاث ورحي خيدو ناي ثلاث ورحي اذا مصنيرو خيدو ناي ثلاث ورحي خمس مالتي ابت شع ساعات دوي لهم ما اتطالنا مزايلهم ود تا ورقه وين توديها سلاز نبره تا اخله وين تورقه خمس ايلو سلاز خدنا بهم ابا خلا اب ماكينه زينهم نبعد ما وسيدهم حجي نبعد ما مسوسدوا كان من دفرائي حجزي
ንመንደፈራ ከይድዎም ካብ መንደፈራ ከዓ ተፃዒኖም ከዓ ንባድመ ከይዶም ሕጂ ካብ ባድመ ምስኣተዉ ስቕ ኢሎም ከይዶም ማለት እዩ እቲ ቦታ ሲ ኣየናይ እንትናክና እውን ክፈልጥዎ ይክእሉን እዮም ከይዶም ሕጂ ኣብኡ ፀኒሖሞም ኩነታት ኮይኑ ሕጂ ሳቶም ኣዝዮም ኣቢሎም እዮም ድፋዖም ሒዞም እዮም ፀኒሖሞም እቶም ተጋሩ ማለት እዩ ድፋዖም ሒዞም ምስ ፀንሕዎም እቲኦም ከዓ ወላ ሓንቲ የብሎምን ይኸዱ ጥራእዮም ደሎ ስለዚ ብጣዕሚ ክስታይ ገይሮሞም በቃ ዳርጋ ዝተረፈ ሰብ የለን ኢልካ ካብቶም ዝተረፍና ሓደ ክልተ ሽዑ ብዕድል ኮይኑ ወፂና ውግኣት ከነልዕል ምስ ደለና ዋላ እውን ሓግዙና ኢሎም ምስ ደወሉ ብላዕሊ ዝመፀ ምሕልላፍ ውግኣት ኣብ ከልኹም ኣዳግምዎም ከተልዕልዎም ኣይትኽእሉን ኢኹም ተባሂሉ ሕጂ ብጣዕሚ ሰንቢዶም ካብቲ ዝተዋግእዎ ንላዕሊ ሲ እቲ ናይ ውግኣት ከምኡ ዝተባህልሉ ሰንቢዶም ብጣዕሚ ስለምንታይ ውግኣት ሲ ኣልዒልካ ንሕክምና ኢድውሰድ ሕጂ እቲ ሽዑ ዕድል ረኪቦም ኣልዒሎም ክወስድዎም ምስ ደለዩ ውግኣት ኣይተልዕሉ ስለምንታይ ኣዳግምዎም ኣብኡ ከለዉ ስለዚ ሕጂ እንታይ እዩ እሶም ጋኒ ኮይኑዎም ስለዚ ግን ዓለማት ክሪኦም ክእላ እዚ ሕክምና እንተኸይዶም ከዓ ከምዚ ሕጂ መሓራ መሊኦም ደለዉ ሕክምና ንገለን ኢሉ ዝዛረብ ሰብ ዘሎ ደቅና ከማን ከምዚ ኢሎም እምበኣር ተወጊኦም ኢሎም ከዓ ተነዴታት ድዮም ተመቦታት ድዮም ህዝብና ወይን ክዛረብ ስለ ዝኽእል ብከምኡ መሰረት ማለት እዩ ስለዚ ረሽንዎም ተባሂሎም ነብሶም ምግባር ስለ ዝኣበዮም እንታይ ገይሮም ነብሰይ ኣውፅኒ ኮይኑ ነብሰይ ኣድሕንኒ ኮይኑ በቃ ሃዲሙ ትቆልዓ ንገዝኡ ተመሊሱ ምበሽ ሓደ ሓላፊ ከማን ካብ ደቀይኒ ኣሕዋተይን ድርሽን ሲ ንገዛይ ምካድ ሕሸኒ ኢሉ ኮይኑ ከምዚ ኢልና ፋሕፋሕ ኢልና ብድሕረና እንታይ ኮይኑ ክፈልጥ ኣይክእልኒ ሕጂ ከማን ኣብ በረካ እዩ ዝሓድር ዘለኩ ኢሉኒ ስለዚ ንሕና እዚ ሒዝና ግን ክንብሎ ይደካኣልናን ማለት እዩ እዚ ሲ ዝስተር ኣይኮነን ግድን ኢካ ሰብ ክትነግረሉ ንምንታይ እዮም ከምኡ ዝገብሩ ዘለዉ ወይ ከዓ ከምኡ ዓይነት መልእኽቲ ኣመሓላሊፎም መስለኪ ዋ ሰብ ኣይንዋጋእንና እንድዮም ንብሉ ዘለዉ ኣነ ንባዕለይ ሲ ነቶም ምሩኻት ሲ ርኤ ብዛዕባቶም ምሩኻት ተተዛረብኩ ክላሳ ክትዮም ገለ ከዲኖም እዮም ከምኡ ገይሮም ዘዛርብዎም ዘለዉ ዝብሉ ኤርትራውያን ኣብዚ ትረክብ ኢኻ እልፍ ርእሲ ዶ ይብሎም ስለዚ ንከምዚ ንወዲ ከምዚ ንኸእምኑ ዓለማት ንኸይርኦም ከምዚ ንኸየእምኑ ሓደ ሰብሲ ናይ ቅድም ዝሓለፈ ኩነታት እኮኒ ሰብ እንድሕር ሓቲትካዮ ብከምዚ ግንባር ነርና ከምዚ ጋጢምና ከምዚ ኢልካ ትዛረብ ኢኻ ኣነ ንባዕለይ ሲ ኣብ 271 ናብ ኮር እዚ ምስ ተክላይ ሃፍተ ስሉስ እየ ነይረ እቲ ዝነበረ ኩነታት ኩሉ እየ ክዛረብ ዝኽእል ማለት እዩ ዝገልፅ ማለት እዩ ኣብዚ ሰዓት እዚ ግን ክትገልፅ የብልካን እያ ድፉን ኮይኑ ክኸይድ ኣለዎ ኣነሲ በዓል እላላ ውሽጢ ዴዳ ናይ በዓል ምክርዳን ባድመ ነይሮ እየ እየ ይፈልጥ እየ እዚ ክሕክ ክእል እየ ናይ በዓል ፆሮና ናይ በዓል ገማዕ ዝተደርበያሉ ኣየር ነይሮ እየ እየ ብዙሕ ነገር ክሕክ ክእል እየ በቲ ዝረእኽዎ ማለት እዩ ስለዚ ግን እቲ ውጉእ እውን ተወጊኡ ኣበይ ተወጊእካ ኢልካ ንድሕር ክትሓቶ ትኽእል ኮንካ ዝዛረብ ዝኽእል ኮይኑ ክዛረብ እያ የብሉን ኣብ ዘለዎ ጠፍእ እምበር ስለዚ እቲ ህዝብና ርእሲ ክገብር እቲ ህዝብና ሲ ቁሩብ ርእሱ ክመራመር ምስ ነፍሱ ክመራመር ኢልና ኢና ሕና ብጣዕሚ ተሰሚዕና ክንዛረቡ ምሲኢና ራይ ግን ነቲ ቤተሰብኩም ኣብ ሓደጋ ትእትዎ ይመስለኩም እሱ ርእይዎ እዩ እቲ ኩነታት እምበሽ ገዛ ከማን ኮፋ ይብልኒ ምስ ሕጂ ኣኺልዎም ምስተን እንስሳ ናይ ገረበ ገረብ ድኸዳ ምስአን እዩ ክኸይድ ዝኽእል እሶም ክረኽቡ እዩ ኣይክእሉን እዮም ወላ ሓንቲ ኩነታት ርእይዎ እዩ ኣብ ገዛ ዝቕመጥ ኮይኑ ከማ ናይ ስምዑን ኢሉ ሰዓት እዩ ተተረክበ ከዓ ክንደይ ርእዩ እንዲመፅ እዩ ወላ ሓንቲ ፀገም የብሉ ክንደይ ርእዩ እንዲመፅ እዩ ካብ የሕዋቱ ምስኡ ዝነበሩ ክንደይ ቢሉ እንዲርእዩ ካነብሱ ቀቢፅዋ ይሱ ስለዚ ግን ነብሱ ክገብረሉ ስለዘይከኣለ ኣብ ከለዉ ይረሸኑ ምስ ተባሃለ ሃዲሙ ንዕኦም ነቶም ዝተረፉ ንኸይርኢ ሃዲሙ ተመሊሱ ክንደይ ገይሩ እዚ መልእኽቲ ከምዚ ከም ዝተመሓላልፎም ዝሓበረክ ነገራት ኣሎ ኣነ ሰንቢደ ከማን ክሓተ ይደልኹ ናብቲ ታይ እዚኣ ምስ ነገረኒ ብጣዕሚ ሰንቢደን ባዕለይ ፈጥፈጥ ሒዝኒ መኣስዩ ከመይ እዩ ከመይ ገይረ ክዛረቦ ኣብታ ኩነታት ዳኣተዋ ግን ምስቶም ምሩኻት ማለት እዩ እቶም ተማሪኾም ደለዉ ናቶም እዮም ኣብቲ ሰዓታት ናይ ሽዑ ግዜታት እዩ ኣነ እዚ ምስ ነገረኒ ክዛረብ ብድሕሪኡ ከምኣነ የደለኹ
እቲ ናይ እንዳ 21 ብዛዕባኡ ትፈልጥዎ ነገራት ኣሎ? ምናልባት ረዘነ ኣበይ ከባቢኦም ዘለዉ ባድመ ጠቂስ ክልይ ኣለኸ ኣብቲ ፈለማ እውን ከምኡ ምሩኻት ካብኡ ዝተማርኩ ከም ዘለዎ ሰሚዕና ነርና። ከባቢ ባድመ ነይሮም ማለት ድዩስ ዋላስ ብናትኩም ኣተሓሳስባ ኸ እቲ መምርሒ ናብ ኩሉ ሓይልታት ምክልኻል ኤርትራ ዝተመሓላለፈ መልእኽቲ ኮይኑ ይመስለኩም ዶ ወይ ትእዛዝ? ግድን እዩ ናብ ኩሉ ክመሓላለፍ እምበር እሶም ፍልይ ዝበለ መምርሒ ክቕበሉ ይኽእሉን እዮም ንሳቶም ጥራይ ግድን ግን ናብ ኩሉ ክመሓላለፍ ይኽእል እዩ። ካልኣይ ነገር ኣነ ንባዕለይ ሲ እንታይ ይብል ማለት ሲ እቲ ኩነታት ከም ዘሎ ርዳእኒ እዩ። ኣነ ንምንታይ ኣብኣብቲ ቅድሚ ሕጂ ብቲ ናይ ውትህድርና ነገር እንድሕር ኒርካ ይርዳእካ እዩ። እሶም ዝገብርዎ እሶም ድሓስብዎ ይርዳእካ እዩ። ዋላ ብዚ ዳኣ ንሃሉ እምበር ይርዳእካ እዩ እቲ ኩነታት። ስለዚ ኣነ ንባዕለይ ሲ ዋ ኣበይ ኣለዉ ዳኣ እቶም ውግኣት ናይ ኤርትራሲ ትብል ኢኻ እንተ ኮይኖም ዳኣኒ ማለት ሲ ኣትው ኣለዉ ሓፂን ኣይኮኑን ለቢሶም። ስለዚ ሲ ከምቶም ኣምሓራ ፈሲሶሞ ዘለዉ ኤርትራሲ እቶም ኤርትራውያንና ኸ ዳኣ ኣበይ ኣለዉ እቶም ሰራዊትና ዳኣ እንተ ኮይኖም ከም ውግኣት ዘይመፁ ይብል ነይረ ኣነ። ስለዚ ግን ከምዝን ወዲ ከምዝን የምክን ሓደ ክልተ ብናቶም ርእሲ ዋላ ከምኡ ተኣዚዞም ከለዉ ብትባዓቶም ከምፅዎም ዝኽእሉ ሰባት ክህልው ይኽእሉ እዮም። ግን ንሳቶም ከዓ ይሕብኡ ስለምንታይ ሓደ ከማ ነዚ ላይፍና ርእዩ ደው ኢልና ፀኒሕ እዩ ሓብተይ ስተወጊኣ ሲ ደው ኢላ ብድሕሪኡ ግን ንባባ ካይትመፀኒ ኣበይ እየ ክደሊኸ ክመፀኪ ኢልዋ ካይትመፀኒ ባባ እዚ እውን ተሓቢ እየ ዝድውለልካ ዘለኹ ኢላቶ ንባባ ብድሕሪኡ ግን ተደወልናላት ቴሌፎን በቃ ኣይሰርሕን እዩ ዘሎ ኢልና ማለት እዩ ኣብዚ ኮይኑ ሓዋ። ስለዚ ዋላቶም ሓደ ክልተ ውግኣት ዝመፁ ውን ይሕቡ እዮም ዘለዉ ክርከቡ ይክእሉን እዮም። ስለምንታይ ኤርትራሲ ሰራዊት ኤርትራሲ ኣብዘይምልከቶ እዩ ኣትዩ ዘሎ ምናልባት ተጋሩን ኣምሓሩን ባዕሎም ፍለጡ ክትብል ትኽእል ኢኻ ኣይ ጉዳይናኒ ከም ሰብ ዳኢኻ ክትሓስብን ክትሓልየሎምን ትኽእል እምበር ማዕረ ንሕና ኣቲና ኣብኡ ክንሕግዞም ምኻ ነምሓራ ቋንቋ ዘይንፈልጦ ቋንቋስ ነምሓራ ክንሕግዝ ተጋሩስ ገሌሎም ካ ከማ ትግርኛኦም ትሰምዖ ዋላ ብሓይሊ ትሰምዖ ኣምሓርኛ ሲ ንሕና ሲ ኣብዚ ሰዓትና ንሕና ዝተወለድና ሉ ንሰምዖን ኢና። ስለዚ ቋንቋኦም ዘይትሰምዕ ንኦም ክትሕግዝስ ኣይወሓጠልካኒ ኣይወርደልካኒ። ስለዚ ኣዴታትና እውን ከምዝሓማ ስለዝፈልጡ ውግኣት ከርእይዎን ኣይክእሉ ውግኣት እውን ከም ዘለዉ ከፍልጥዎን ኣይደሎ እዩ። ስለዚ እዮም እቲ ጉዳይ ድፍፅምዎ ዘለዉ ማለት እዩ ኣነ ብናተይ ማለት እዩ። ብሓቂ ማለት ከምቲ ትፈልጢ ዮ ንህዝቢ ኤርትራ ኣብ ኢትዮጵያ ኩናት ይካየድ ከም ዘሎን ኤርትራውን ተሳትፎ ከም ዘላ እቲ ኩሉ ዝገብርዎ ዘለዉ ኣብቲ ባይታ ኹን ዋላ ብነፈርቲ ኹን ብካልእ ዝኾነ ተሳትፎ ከም ዘይብሎም ንምምሳል ነቲ ህዝቢ ኤርትራን ዓለምን ከው ኢሎሞ ከም ዘለዉ ርዱ እዩ። እዚ ሓደ ኣካል ናቱ ምኳኑ ዝርዳእና ልክዕ ኣለኺ። ኣብ ክንደይ ክፍለ ሰራዊት ይኽን ርኪ? ኣበይናይ ኣሃድ ይኹን ነርኪ? 271 ኣነ ኮ ንዓይ ንባዕለይ ክነግረካ ኣቦይ ሰው እዩ 78 ኣብ ዓዲ ቀይሕ ተሰው እዩ። ኣነ ሓደ ወዱ ክልተ ዋልድ ኣለና ክልተና ኣብ ስደት ኣለና ሓንቲ ብኤርትራ ማለት እዩ። ስለዚ ኣነ ሓደ ወዱ ከንሰይ ዝሰለስትዩ ወራራት ግን ሓኪም ነረ ሓኪም ናይ ሓይደ ነረ ናይ ሰራዊት ናይ ኣጋሪ ሕሰቦ ኣብዛ ኣተኸዋ ኩነታት እዩ መጓእት የጓንፈኒ ነይሩ። ኣነ ዕድለኛ ኮይነ ወፅአ ክንደይ ደቂ ሰባት ድማ ዝተደፉ ኣለዉ። ኣቦታትካ ተሰዊኦም እስኻ ብርሃን ናይ ኣቦካ ደይትርኢቲ ኮንካ ፍረፃማ ናይ ኣቦካ ደይትርኢቲ ኮንካ ወዲ ጥፉኡ ካብ መስኻ ድማ ንዓጥፋእ ድሕር ኮይኑ እዚ ንዕና ደጉሄና ዘሎ ሕጂ እንተኾነ ኮቶም ድሞት ዘለዎ ኣብ ኤርትራ ሓለፋታት ዘይብሎም ድኽነት ዘለዎም ኣያዝ ዘይብሎም ከምዚ ግበር ዝብል ዘይብሎም ደቂ ስዋኣት ክወፁ ዘይክእሉ ተወፃናስ መን ኣለና እያ መን ክቅልበና ክእል መን ከውፃና ክእል ኢሎም ተስፋ ድቆረፂኦም ኣብ ደሎ እምበር ክሕኪ ሓገዝ ዘለዎ ሰብ ዳኣ ኩሉ በቤተሰብ ዝሕግን እንተሓመቐ እኮ ሱዳን ድዩ ኢትዮጵያ ዶዮ ኣስጊድዎ እዩ ኮ ደፈ ዝሕጂ ምዝሕጂ ደጓነፈ ናይ ኢትዮጵያ ትደይ ኮይኑ ኩሉ ኮ ኣውፂዎ እዩ። ግን ኣብ ምንቲ ምንታይ እቲ ቤተሰብ ደይብሉ ትድኻ ሰብ ይጠፋእ ኣሎ እዩ ንዓና ሕጂ ኣፍ ንኮደንልና ሕጂ ንሕና ነቲ ሰብ ደይብሉ ሰብ ኢና ክንኮነ ዘለና ኢና ኢና ንዛረብ ዘለና ሕጂ እንታይ ክትብልዎም ትደልዩ ነዚናትኩም ድምፂ ክሰምዑ ዝኽእሉ ሰባት እንትሕዳልዮም ኮይና ኣብ ውሽጢ ኤርትራ ሕጂ ሲ ክልትኹም ረዘነ ቀፅል እሞ ብድሕሪ ናፅነት እንታይ መልእኽቲ ክተመሓላልፍሎም ትደልዩ ነቶም ብፍላይ
ብፍላይ ነቶም ኣብ ሰራዊታት ዘለዉ ተወሳኺ እውን ብሓፈሻ ነቲ ህዝብን ያ ንሕና ክንብሎ ንኽእል ሕጂ እንታይ መሲልካ እዚ ሕጂ ብፍላይ እዚ ሕጂ ዝግበር ዘሎ ኩነታት ቀዳምነት ቀዳምነት ኣብዘይ ምልከተና ኢና ንኣቱ ዘለና ምናልባት ኣብቲ ደቡብ ኮፍ ኢሉ ኣብታ ደቡብ ድመፆ እንደ ድስዋ እንደ ድስንክል ምናልባት ንመሬት ኢልካ ክድንግፀሉ ትኽእል ኢኻ ና ሕጂ ዘሎ ጂን ኣብ በዓል ሽረ ሸራሮ ኣብ በዓል መቐለ ኣኽሱም እዩ ድስዋ ዘሎ ስለዚ እንተኽኢሉ ኣብታ ኤርትራ ከሎ ከይተበገሰ ከሎ ነብሲ ምውፃእ ትሕሾ ኣይኮነን ግን ከምቲ ቅድሚ ሕጂ ስውእ ተባሂሉ ቁርብ ክብሪ ዝረክብ ዝነበረ ከማን ክብሪ ከይረክብ ሕጂ ስውእ ኢሉ ከኽብሮ ዝኽእል ተጋዳላይ የለን ብፍላይ ትሽመት ናይ ስውእ ተቐንጢጡሲ ሕጂ እንታይ ኮይኑ ዘሎ ከም ኢደበዛ ናይ እስያስ ይድበሃል ዘሎ ወይ ሰራዊት ናይ እስያስ ይድበሃል ዘሎ ሰራዊት ናይ ኤርትራ ተቐይሩ ሰራዊት ናይ እስያስ ይድበሃል ዘሎ ብትኽክል ድማ ሰዓ ምክንያቱ ፀላኢ ናብ እስያስ ክኸይድ ከሎ ኣንፃር ናይ እስያስ ናብኡ እንዳመፁ ከለዉ ቅድሚ ናብ እስያስ ምሕላፍካ ንዓና ረጊፅካ ኢካ ትሓልፍ እብልዎ ኣለዉ በጃ ክንሓልፈሉ ኢና ንእስያስ እብሉ ኣለዉ ስለዚ ዓገብ ኢና ንብሎም ዘለና ንሕና ሕጂ ፅጉማት ኢኹም ደቂ ድኻታት ኢኹም ትፈልጥዎ የብልኩምን ዋላ ፅባሕ ንጎስኹም ጠፊኢኹም ውን ከምቶም ቅድሚ ሕጂ ትጠፍኡ እንደገና ትተዓርቁ ሕጂ ንስኹም ጠፊኢኹም መንግስቲ ንመንግስቲ ምዕራቆም ኣይተርፎም እዩ ስለዚ ዘርእኹም ኣይትብተኹ ጥራኢና ንሕና ንብሎም ካልእ ዋላ ሓንቲ ንብሎም እየ ፅቡቅ ናፅነት ከ ኦኬ ኣነ እንታይ ክብል መሲልካ ኣብ ኤርትራ ኮንካ ወላ ሓንቲ ዳርጋ ትፈልጦ የለን ንምንታይ ነርናዮ ዲና ኣብ ኤርትራ ኩሉ ግዜ ሕቡ እዩ ስጋዕ ትፈልጦ ግዜ የድልየካ እዩ ብዙሕ እዩ ማለት ብወረወረ ስለትሰምዕ ግዜ የድልየካ እዩ ዝኾነ ነገር መብዛሕቱ ከዓ ሕቡ እዩ ከምዚ ዓይነት እሞ ከዓ ጠቕላላ ሕቡ እዩ ኣዝዮም እዮም ከዓ ዝሰርሕሉ ንክሓብእዎ ኣዝዮም እዮም ዝሰርሕሉ ስለዚ ኣብ ኤርትራ ደሎ ዳርጋ ብዙሕ ክፈልጥ ኣይክእልን እዩ ምዳና ነዚ ሕጂ ንሕና ክንዛረቦ ደምሰና ንድሕር ሰሚዑ ዝኸይድ ሰብ ውን የለን ንምንታይ ከከም ሻጥሩ ገይሩ ክተርፍ ወይ ክሕባእ ዕድል እንተረኪቡ ማለት እዩ መውፂኢ ካብታ ክስታይ ሲ ንክትሸይን ኢልካ ንድሕር ወፂኢካ ብኡቢሎም ክፀድፉ ክእሉ እዮም ብኡቢሎም ክወፁ ክእሉ እዮም ስለዚ ክሰምዕዎ ልዕሊ ዝኾነ ነገር ኣነ ክሰምዕዎ እየ ዝደሊ ወላ ድኹን ድኾነ ኮይኑ ብኤርትራ ልዕሊ ዝኾነ ነገር ክሰምዖ እየ ዝደሊ ማዕረ ኣብ ድፋዕ ከይዶም ኣብ ውግእ ሲ ውጉእ ተላዒሉ ከምዘይሓዊ ውጉእ ኣብኡ ከሎ ከምዝዳገም መጀመርታ ክፈልጥዎ ደሊ ስለምንታይ ኣብ ኤርትራ ከለና ሰ ንፈልጦ ኢና ይሕባኣና እዩ እንድሕር ሰሚዕካዮ ፀኒሕካ ትበላሐት ኢኻ ምሉእ ለይቲ ካይ ደቀስካ ኢካ ትሓድር እንታይ ክገብር ኣለኒ እንዳበልካ ኢካ ትሓስብ ድሕር ንዓካ ደይዋፃእካ ንስኻ ደይተዓግበሉ ነገር እንድሕር ሰሚዕካዮ እንታይ ክገብር ኣለኒ ኢልካ ኢካ ክትማታእ ትሓድር ማለት እዩ ኣየደቅሰካኒ ዘይትሕጎሰሉ ነገር ኣየደቅሰካኒ ስለዚ ሰብ ክሰምዕ ይደላኣነ ብድሕሪኡ ከዓ ዝበዝሐቲ ሰብ ማለት ተገዲዱ እዩ ድኸይድ ተገዲዱ እዩ ድኸይድ ውይን ከዓኒ ከምዚ በቃ ኣቕሊልዎ ውይን ከዓኒ ከምዚ ፅላኣት ስለ ዘሕደርና ካብ ቀደም ሒዝና ካልእ ካልእ ስለደይ ንሰምዕ ኣብ ኤርትራ ኮይናሳ ጥራይ ስለንሰምዕ ውይን ከዓኒ ከምኡ ዓይነት ጥራይ ዝመልኦም ሓንጎሎም ስለዝኾነ እቶም ገለገለ ማለት እዩ ከምዚ ሃንቃ ሃንቃ ድ ወይ ገለ ጌርካ ኢካ ትወስዶ ነቲ ነገራት ማለት እዩ ስለዚ ግን እዚ ሕጂ ዝግበር ደሎ ግን ሰብ ክሰምዖ ደሊ ሰብ ክሰምዖ ደሊ ሰብ ነብሱ ከውፅእ ከም ዘለዎ ማለት እየ ሰብ ነብሱ ክዕቅብ ከም ዘለዎ ዝተፈላለየ መዳይሲ ነብሱ ክዕቅብ ከም ዘለዎ ኣቐዲምና ሰሚዕናዮ እንተንኸውን እዚ ክንደይ ፅቡቅ ነይሩ ክንደይ ሰብ ምተዳሕነ ነዚ ሰሚዑ ሰብ ክንደይ ሰብ ምተዳሕነ ስለዚ ክሰምዖ እየ ኣነ ዝደሊ ነቲ ሰብ በቃ ሰሚዕዎ ነብሱ ከዳሕን ኣብዚ ዘለና ሰሚዕና እውን ንቤተሰብና ንዓሌትና ንዕርክትና ንፈተውትና ደው ኢልና ክንነግር ክንክእል ኣለና ስለዚ ኣነ እዚ እየ ክብል ዝኽእል ካብዚ ንላዕሊ ወላ ሓንቲ ዝብሎ የብለይን ማለት እየ ኣራይ ኣዚ ከበርኩም ተኸታተልቲ ናፅነትን ረዘነን ካብ ጀርመን ሓፂር ቃለ መጠይቅ ዝካየድ ኩሎም ኣብ ዝወዲና ኣለና ስለዚ ዝሃብኩም ንሓበሬታ ኣመስግን ኣሕዋት ያ የቀኒየልና ኩሉ ሰብ ክሰምዖ ንደሊ እዚ ከበርኩም ተኸታተልቲ ከምዚ ክትከታተሉ ወፅናሕኩም ክልቲኦም ረዘነን ናፅነትን ኣብ ጀርመን እዮም ዝቕመጡ ብዛዕባ እቲ ኣብ
ክፍለ ሰራዊት 21 ብውሽጢ ውሽጢ ዝተመሓላለፈ ትእዛዝ ማለት ብፍላይ እቶም ኣብ ኩናት ዝተሳተፉ ኤርትራውያን እንድሕር ዳኣ ተቆሲሎም እንድሕር ዳኣ ተሃሪሞም እንድሕር ዳኣ ተወጊኦም ኣዳግምዎም ይቃረሽንዎም ቅተልዎም ኣይትምለስዎም ዝብል መልእኽቲ ተመሓላሊፉ ብፍላይ እቲ ንዕኦም ዝሓበሮም ቤተሰብ ብቐረባ እዚ ዘይበሃል ሰራዊት ኤርትራ ኣብኡ ከም ዝረገፈ ግን ክቐትልዎም ከም ዘለዎም ካብ መልእኽቶም ተመሓላለፈ። እቲ ቀንዲ ምክንያት ከዓ ህዝቢ ኤርትራን ህዝቢ ዓለምን ኤርትራ ኣብ ውሽጢ ኢትዮጵያ ተካይዱ ዘላ ኩናት ንከይፍለጥ ምዃኑ ካብ ዘለዎም ፆር ካብ ዘለዎም ሓልዮት ንህዝቢ ኤርትራ ምርኩስ ብምግባር እዮም እቲ ቤተሰቦም ዘመሓላልፎም መልእኽቲ ክገልፅና ፀኒሖም ክልቲኦም። ስለቲ ድሃቡና ንመስግን። ዚ ክብርኩም ተከታተልትና ኣብ ካልእ እዋን ብካልእ ትሕሶ ክሳዕ ንራኸብ ተሓንቅኒ እዩ።